ሰላም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? በዛሬው ቪዲዮአችን ሩታ መንግስታብ ስለታሰረው ጁንታው ባለቤቷ በሰይፉ ሾ ላይ ቀርባ የሰጠችውን አስገራሚ ኢንተርቪውና ሰሞኑን በሶሻል ሚዲያ ላይ መነጋገሪያ ስለነበረው ጉዳይ ማለትም ስለሀብቷ ምንጭ በዚህ ቪዲዮ ይዘንላችሁ ቀርበናል። በዛሬው ልዩ ፕሮግራማችን ላይ ቅንጡ ህይወት ስለምትኖረዋ አርቲስት ሩታ መንግስታብና ከጀርባዋ አለ ስለሚባለው ጉድ የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጉድና ጅራት ወደ ኋላ ነው እንዲሉ የሴት አርቲስቶቻችንም ነገር እያደር አጃይብ እያሰኘን ይገኛል። ውበትን መስፈርት ያደረገው የሀገራችን የፊልም ኢንዱስትሪ ለቆነጃጅት ሴት እህቶቻችን የሥራ ዕድል ከመፍጠርም ባሻገር በቴሌቪዥን መስኮት በታዩ ማግስት የባለሀብቶቻችን ሲሳይ ለመሆናቸውም ባለውለታ ነው። አሁን እውን የቅንጡ ህይወታቸው ሚስጥር ፊልም ነውን የሚለውንም ጥያቄ መልስ እያገኘ የመጣ መስሎ ነበር። ምክንያቱም ከአንድ ራቫፎርና ቪኤት መኪናን ከምትነዷ ውብ አርቲስት ጀርባ አንድ ትልቅ ባለሀብት ለመኖሩ ሀገር ያወቀው ጉዳይ መሆኑ ነው። ፊልሞቻችንን ወደው ሳይሆን አርቲስቶቻችንን ከጅለው ደሙ ማን መጣች በሚል የምኞት ፈረስ እየጋለቡ ሲኒማውን የሚከታተሉ ባለሀብቶች ቀላል የሚባሉ አይደሉም። ከለሸኝሽ ጀምሮ እስከ መንገድ አዘግቶ ቀለበት ማሰር ድረስ ሀገር ያወቀው ጸባይ የምናቆም ጉዳይ ሆኗል። አሁን ግን እየሰማነው ያለው ነገር ትንሽ ግር የሚያሰኝ ነው። ተወዳጅ አርቲስቶቻችን በሀገር ክህደት የሚፈለጉ የህዋት አመራር ልጆች እና የልጅ ሚስቶች መሆናቸው በሰፊ እየተወራም ይገኛል። በቅርቡ እንኳን በተለያዩ ፊልሞችና ክሊፖች ተወዳጅነትና ተቀባይነትን ያገኘችው አርቲስት ፍሬያት የቅንጡ ህይወቷ ምንጭ ውበቷ ሳይሆን የሀገሪቱ ከፍተኛ አመራር የነበረው አባቷ እንደሆነም ባለፈው ቪዲዮአችን ላይ አስቃኝተናችሁ እንደነበር ይታወሳል። የሀብቷ ምንጭ ውበቷ ነው። አለ የተባለ የተንደላቀቀ ባለሀብት ነው ያገባችው፣ ለዛ ነው የተንደላቀቀ ህይወት የምትኖረውም የሚል ወሬ በስፋት ቢናፈስም የሀብቷ ምንጭ የቅንጡ ህይወቷ ምክንያት ውበቷ አሊያም በትዳር የተጣመረችው ባለቤቷ ሳይሆን ወደዚች ምድር እንድትመጣ ምክንያት የሆናት ከህወሓት ትላልቅ ባለሥልጣናት አንዱ የሆነው በቅርቡ ማይካድራ ላይ ለተጨፈጨፉ ንጹሐን አማሮች ሞት ተጠያቂና ዋና አዛዥ የነበረው አባቷ የማነ ገብረ ሚካኤል እንደነበረ ሰማን። የሰማነውን ማመን ቢያቅተንም የማይፋቅ እውነት ነውና ዋጥ አደረግነው። አሁን ደግሞ ከሌላኛዋ ተወዳጅ ተዋናይት ሩታ መንግስታብ ጀርባ ስላለው ሌላኛው የህወሓት ባለሥልጣን በሰማን ጊዜ እጃችንም ባፋችን ላይ ጫንን። ተወዳጇ ተዋናይት ሩታ መንግስታብ ከምክትል ኮሚሽነር ግርማ የከበደ ማንጁስ ጋር የሚያስተሳስራቸው ዝምድና ምንድን ነው? ምክትል ኮሚሽነር ግርማ የከበደ ማንጁስ እና ሩታ መንግስታብ ምን አገናኛቸው? ግርማ የከበደ ማንጁስስ ማን ነው የሚለውን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የምናስቃኛችሁ ይሆናል። በድጋሚ አብራችሁ እንድትቆዩ እንጋብዛችኋለን። 27 ዓመታት በስልጣን ሳለ 3 ዓመታትን ደግሞ ከጀርባ ሆኖ በዘረፈው ገንዘብና ላለፉት 40 ዓመታት ባካበተው ተንኮል በመታገዝ ኢትዮጵያንና ኢትዮጵያውያን ላይ የፈጸመው ግፍ ይህ ነው የሚባል አይደለም። ታዲያ ምንም ያህል ቢከብድ ባይቀርላቸውም ምን ቢቀጡም እኩይ ተግባራቸው ተመጣጣኝ ቅጣት የሚያገኙ አይመስለንም። ይህ የሚያከራክርም የሚያጠያይቅም ጉዳይ አይደለም። ሀገሬን፣ ህዝቤን፣ ኢትዮጵያን ባሉ አይናቸውን በአይናቸው እንዳያዩ የዘር ፍሬያቸው ሊያኮላሹ በማይሳሱና አውራዊ ባህሪያቸው በተጠናወታቸው እንስሳት ለተደፈሩ ሴቶች እህቶቻችን፣ ተው እንዳይበሉ እጅ እግራቸውን ለተነጠቁ ወንድሞቻችን ማንነታቸው እንደ ወንጀል ተቆጥሮባቸው በቁም ለታሰሩ ንጹሐን ዜጎቻችን፣ ከጀርባ ለተገደሉ መከላከያና ስጋቸውን ለአራዊት ለተሰጡ ልጆቻችን ምን አይነት ቅጣት፣ ምን አይነትስ ፍርድ ካሳ ቢሆን ይችላል ብለን እንጠይቃለን። ተመጣጣኝ ቅጣት አያገኝለትም ነው እንጂ ፍርዱም አጠያያቂ አይደለም። እኔ ግን እዚህ ላይ ላነሳ የፈለግኩት ጥያቄ ከነዚህ በወንጀል ከሚፈለጉ የህወሓት ከፍተኛ አመራሮች ጋር ለሚገናኙ ልጆችም ሆነ ሚስቶች ምን ታስባላችሁ? ሐሳባችሁን በኮሜንት ላይ አስቀምጡልን እያልን እንቀጥላለን። እነ ፍሬያት የአባቶቻቸውን ሥራ ያውቋሉ። አሁንም ቢሆን ዝምታቸውን ያልሰበሩት ደጋፊዎቻቸው ስለሆኑ ነው። በትዳር የተጣመሯቸው አርቲስቶችም እኔ ከተጠቀምኩ ምን አገባኝ በሚል እንጂ የገንዘቡ ምንጭ ከየት ሊሆን እንደሚችል ጠፍቷቸውም አይደለም።
የደም ገንዘብ ከየት እንደሚመጣ ያወቁ መጠቀም በራሱም ተባባሪነት ነው። ስለዚህ በሕግ መጠየቅ አለባቸው ከሚሉት ወይስ የለም አባት ባጠፋ ልጅ ለምን ይወቀስ በፍጹም ይህ ስህተት ነው መወቀስም ሆነ መጠየቅ ካለባቸው ራሳቸው የጥፋቱ ባለቤቶች እንጂ በተወለዱ ምን በወጣቸው ይጠየቁ ከሚሉት ናችሁ? ሐሳባችሁን አጋሩን። በፌደራል መንግስት የእስር ትዕዛዝ ከወጣባቸው የህወሓት ከፍተኛ አመራሮች መካከል አንዱ ነው። የፌደራል ፖሊስ ምክትል ኮሚሽነር ሆኖ ሲያገለግል የነበረ ሲሆን እነ ዶክተር ወርቅነህ ገበየውና አሰፋ ብዩን ከጀርባ ሆኖ የሚዘውረውም እሱ ነው ይባላል። የጌታቸው አሰፋም ታማኝ ሰው እንደነበረ ምንጮቻችን ያሳያሉ። የሰው ማንነቱ እንዳይታወቅ ባለመፈለጉና ለድብቅ ተግባሩ ይጠቅመው ዘንድ በማንኛውም ሚዲያ ዘንድ ቀርቦ የማይታወቅ ሲሆን በተለያየ ሰዓት ለፌደራል ፖሊስ አባላት ዓለም አቀፍ ስብሰባ የሚመደበውን ገንዘብ ለግል ጥቅሙ ያውል እንደነበርና ኮሎኔል ደመቀ ዘውዱን ለመያዝ የተላከውን ገዳይ ቡድን ትዕዛዝ ሰጪም እንደነበር ነው ያገኘነው መረጃ የሚያሳየው። ምክትል ኮሚሽነር ግርማይ ማንጁስ ለውጡን ተከትሎ ከተቋሙ ከተባረረ በኋላ መቀሌ ከመሸገው ጁንታ ጋር በመሆን የትግራይ ልዩ ኃይል ፖሊስ ስልጣና ኃላፊ የፖሊሱ ኮሚሽነር አማካሪ በመሆን ሲያገለግል የነበረ ሲሆን መሻጊው የህወሓት ቡድን አሳቻ ሰዓት ጠብቆ በሀገር መከላከያ ሰራዊት ላይ ጥቃት መሰንዘሩን ተከትሎ ለሳምንታት ለዘለቀው ጦርነት ላይ ትዕዛዝ በመስጠትና ሲያዋጋም እንዲሁ ሲዋጋ የነበረ ቢሆንም በስተመጨረሻ ግን በቁጥጥር ስር እንደዋለ ነው መረጃዎች የሚያሳዩት። መምህርና አክቲቪስት ስዩም ተሾመ ምክትል ኮሚሽነር ግርማይ ማንጁስ መያዙን ከተወዳጁ አርቲስት ሩታ መንግስታ ፎቶ ጋር አያይዞ መለጠፉንና ምንም አይነት ማብራሪያ ለመሰጠቱ ብዙዎች ላይ ግርታን ፈጥሯል። በርግጥ ምስሉ ሩታና ግርማይ ማንጁስን አንዳች ቁርኝነት እንዳላቸው ቢጠቁምም ምን አይነት ቁርኝነት ለሚለው ግን ምላሽ አይሰጥም እና ግርታ ቢፈጥር አይገርምም። ውድ የቻናላችን ቤተሰቦች እኛ ግን ምን እንደሚያገናኛቸውና የሁለቱን ዝምድና ልንነግራችሁ ተገኝተናል። ተወዳጇ ተዋናይት ሩታ መንግስታብ የምክትል ኮሚሽነር ግርማይ ማንጁስ ወንድ ልጅ ወይም አንዳንድ ምንጮች እንደሚጠቁሙት ደግሞ የእንጀራ ልጅ ጋር በትዳር የተጣመረች ሲሆን ምናልባትም የሀብታቸው ምንጭ ግርማይ ማንጁስ ሊሆን እንደሚችል ነው መረጃዎች የሚያሳዩት። ተወዳጇ ተዋናይት ሩታ መንግስታብ በዚህ ጉዳይ ምንም ያለችው ነገር ባይኖሩም ጉዳዩን ለማጣራት ያደረግነው ሙከራ ባለመሳካቱ ምክንያት ያገኘነው መረጃ ባይኖርም በተደጋጋሚ ስለ ልጆቿና ትዳሯ ስታወራ ግን ስለ ባሏ ማንነትና ስም መጥቀስ አለመፈለጓ ከዚህ ጋር የተገናኘ ነገር ሊኖረው እንደሚችል ነው ታማኝ ምንጮች የገለጹት። የሩታ መንግስታብ አማች የሆኑት ግርማይ ማንጁስ በቁጥጥር ስር ከዋለ በኋላ ወደ ውጭ ሀገር እንደወጣ ከተመቻቸልኝና ዋስትና ከተሰጠኝ ስለ ህወሓት የበላይ አመራሮች ጠቃሚ መረጃ እንሰጣለሁ ማለቱን ነው እየወጡ ያሉ መረጃዎች የሚያሳዩት። ውድ ያው ሚዲያ ቤተሰቦች ከፍሬያትና ከሩታ መንግስት አባሻገር ስለ ሌላኛው አርቲስት ሰላም ተስፋዬ አዲስ ይወጣና በእጃችን ላይ የሚገኝ መረጃም አለ ከሰሞኑ የምናጋራችሁ ይሆናል። ከፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩን።